ኤላውቶ ኢንጂነሪንግ ግሩፕ 10500 ዘመናዊ ተሽከርካሪዎችን ገጣጥሞ ለ185 የአዲስ አበባ ላዳ ታክሲ ማህበራት ለማስረከብ ስምምነት ፈጸመ። የውል ስምምነቱን የኤላውቶ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አቶ በቀለ አበበና የአዲስ አበባ ላዳ ታክሲዎች ማህበር ሰብሳቢ አቶ ቢኒያም መለሰ ፈርመዋል። የአዲስ አበባ ትራንስፖርት ባለስልጣን ዋና ዳይሬክተር ኢንጂነር ስጦታው ዘመናዊ ታክሲዎቹ የትራፊክ ደህንነትን ለመጠበቅ በካይ ጭስን ለመቀነስና ዘርፉን ለማዘመን ጠቀሜታቸው የጎላ ነው ብለዋል። ሁሉም ተሽከርካሪዎች አሁን ያሉበት ሁኔታ አንዳንዶቹ በጣም ያረጁና የደከሙ ሆነዋል። ከዚህ በመነሳትም በጣም ያረጁ ከመሆናቸው ጋር ተያይዞ በሚያወጡት ጭስ ከተማችንንም ይሁን ሀገራችንን ለከፍተኛ የአየር ብክለት የሚዳርጉ ደህንነታቸውና ጥራታቸው ችግር ውስጥ ስላለ ለተጠቃሚዎችና ለተገልጋዮቹ ምቹ ያልሆኑ ለትራፊክ ደህንነት እና ለመንገድ ደህንነቶቻችንም ጭምር ስጋት የሆኑ ይሄን ዘርፍ ማዘመን ማለት በርካታ ፋይዳ እንደሚኖረው ታሳቢ ስላደረጉ ይሄን ዘርፍ መቀየርና ማሻሻል ማለት 10500 ባለ ንብረቶችን ወይም ባለ ላዳ ታክሲዎችን ብቻ የመቀየር ጉዳይ ሳይሆን በዘመና አገልግሎት በቀልጣፋ አገልግሎት በመስጠት ውጤታማና ተጠቃሚ የሚሆኑት የመጀመሪያዎቹ ባለ ንብረቶቹ እንዲሆኑ ቀጥሎና በሁለተኛ ደረጃ ለከተማችንም ጭምር መልካም የሆነ ገጽታ ሲታዩ የሚያምሩ አሁን ያሉበትን ሁኔታ ሙሉ በሙሉ የሚቀይር ዘመናዊ የሆኑ በዘመናዊ ቴክኖሎጂ የሚሰማሩና የሚመሩ ተገልጋዮችም ጭምር እነዚህን ታክሲዎች የሚጠቀሙ የከተማችን የህብረተሰብ አካላትም ጭምር በዘመናዊ አገልግሎት ቀልጣፋ በሆነ መንገድ ምቹ በሆኑ ታክሲዎች ማገልገል ነው። የኤላውቶ ኢንጂነሪንግ ዋና ስራ አስፈጻሚ አቶ በቀለ አበበ በበኩላቸው በሀገር ውስጥ ትልቅ ተግዳሮት የነበረው የፋይናንስ አቅርቦት ስለተቀረፈ ትኩረት የምናደርገው ታክሲዎቹን በተፈለገው ጥራትና ፍጥነት አጠናቆ ማስረከቡ ላይ ነው ብለዋል። እየተጋገዝን የምንቀጥል ከሆነ አሁን የታሰበውን ማሳካት የምንችልበት መንገድ ውስጥ እንመጣለን። በእኛ በኩል እንደ ድርጅት ከፍተኛ ዝግጅት ያደረግነው በቀሪ ጊዜም ከሀገር ውስጥም በውጪ ያሉ ቅርንጫፎቻችንና የውጪ የቢዝነስ አጋሮቻችንን በመጠቀም ብዙዎቹ የቢዝነስ አጋሮቻችን በዚህ መድረክ ዛሬ አሉ። የምንሰራው ስራ መኪኖቹን በተፈለገው ጥራትና በተፈለገው ብዛት በፍጥነት የማቅረብ ስራው ላይ ነው የምናተኩረው። ምክንያቱም ዋነኛው በሀገር ውስጥ ዋነኛ የሚባለው ስራ አንዱ የፋይናንስ አቅርቦት ነበረ። የኢትዮጵያ ንግድ ባንክ፣ የሀገራችን ኩራት ባንክ ይህን የፋይናንስ ችግር እነዚህን ታክሲዎች ፋይናንስ በማድረግ ስለቀረፈው ከዚህ በኋላ አምራቾች በአንድ በኩል በራሳችን በቂ ዝግጅት አለን፣ ይህንን ምርት በጊዜ አምርቶ ማቅረብ የሚቻልበት። ሁለተኛ አምራቾች የዘርፍ ማህበራት አለ። በዘርፍ ማህበራት በኩልም ከሌሎች አምራቾች ጋር አብሮ ለመስራት አብሮ ተቀናጅቶ ይህንን አገራዊ ትልቅ ህልም እውን ለማድረግ በእኛ በኩል ሙሉ ዝግጅትና በራችን ክፍት ስለሆነ ለእነሱም አብሮ የመስራት ጥሪ በዚህ አጋጣሚ ማቅረብ እፈልጋለሁ። የአዲስ አበባ ከተማ ላዳ ታክሲ ባለንብረቶች ማህበር ሰብሳቢ አቶ ቢኒያም መለሰ የላዳ ታክሲዎች ማህበር የነበረባቸውን አስቸጋሪ ሁኔታ በመገንዘብ ችግሩ እንዲቀረፍ የአዲስ አበባ ከተማ አስተዳደርና ሌሎች አካላትን ምስጋና ችሯቸዋል።